በማዕከላዊ ኢትዮጵያ ክልል ወልቂጤ ክላስተር ለሚገኙ የመንግስት ሰራተኞች ከዕዳ ወደ ምንዳ በሚል ርዕስ ስልጠና መስጠት በተጀመረበት ወቅት ንግግር ያደረጉት በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ መንገድ ትራንስፖርት ቢሮ ኃላፊ ዶክተር መሐመድ ኑርዬ ሀገርን መለወጥ የሚቻለው ሁሉም ተሳታፊ መሆን ሲችል ነው ብለዋል። በዚህም በዚህ ስልጠና የብልጽግና ፓርቲ አባል ያልሆኑ ዜጎችም እንዲሳተፉ ተደርጓል በማለት በተለይም ባለፉት አመታት ችግሮችን በመመከት የሀገሪቱ ሰላምና ብልጽግና ለማምጣት ትኩረት ተሰጥቶ ሲሰራ መቆየቱን ተናግረዋል። ብዙ ችግሮች አሉ። ብዙ ዕዳዎች አሉ። እነዛን ዕዳዎች ወደ ምንዳ መቀየር፣ ከነዛ ዕዳዎች መሻገር በጣም ወሳኝ ነው። ባለፉት 5 ተከታታይ አመታት ለውጡ ከጀመረበት ጊዜ ጀምሮ እንደ ሀገር ሁለት ጉዳዮችን እየሰራን መተናል። በአንድ በኩል ችግሮችን እየተጋፈጥን ከውስጥም ከውጭም በተከፈቱብን ጦርነቶች ሀገር ለማስቀጠል በሚል ትንቅንቅ ውስጥ ሆነን ትግል ላይ ቆይተናል። በሌላ በኩል ደግሞ ብልጽግናን ለማምጣት ሀገር ለመቀየር በርካታ ስራዎች እየተሰሩ ለትውልድም አሻራ የሚሆኑ ለሁለንተናዊ ብልጽግና ደግሞ መሰረት የሆኑ ስራዎች ስንሰራ ቆይተናል ማለት ነው። በሀገሪቱ ብዙ የተወዘፉ ችግሮች አሉ ያሉት ዶክተር መሐመድ ኑርዬ እነዚህን ችግሮችን ቀርፎ ወደ ምንዳ በመቀየር የሀገሪቱን ብልጽግና ለማረጋገጥ በሚደረገው እንቅስቃሴ ሁሉም አካል የበኩሉን ሊወጣ ይገባል ነው ያሉት። ለብልጽግና መሰረት ለመጣል የተወሰኑ ክፍሎች ብቻ ሊንቀሳቀሱ ቢሰሩ ለውጥ ለመጣ አይችልም። ህዝቡን ያሳተፈ፣ አመራሩን ያሳተፈ፣ አጠቃላይ መላ ህዝቡን ያነቃነቀ ስራ መስራት ወሳኝ ስለሆነ መንግስት ባለፉት ጊዜያት የአመራሩን አቅም ለማሳደግ ብዙ ስራዎችን እየሰራ ቆይቷል። በተለያዩ ዙሮች ስልጠናዎች በሀገር ደረጃ ሲሰጡ ቆይተዋል። ሀብት መፍጠር ላይ ያተኮረውን የስልጠና ሰነድ ያቀረቡት የማዕከላዊ ኢትዮጵያ ክልል ማዕድንና ኤነርጂ ዳይሬክተር አቶ መኮንን መንዶ በኢትዮጵያ ሀብት ለመፍጠር የሚያስችሉ በርካታ መንገዶች እንዳሉ ገልጸዋል። ኢትዮጵያ የመልካም ወጎችና ሴቶች ባለቤት በመሆኗ እነዚህን ከስነ ምግባር ጋር አስተሳስሮ በመስራት የማህበረሰቡን ፍላጎት ማሟላት ይገባልም ብለዋል። ያሉንን መልካም ሀገራዊ ወጎች እሴቶችንና ባህሎቻችንን ከስነ ምግባር ጋር እያስተሳሰርን ትውልድን መፍጠር አለብን። ማህበራዊ ብልጽግናን በማህበረሰባችን ውስጥ እናበልጽግ ስንል እነኚህ ነገሮች በአግባቡ ማታየት ያለበት ነው። የኢኮኖሚን ደህንነት እናረጋግጥ ብለን በሚንልበት የህዝቦች መሰረታዊ ፍላጎቶች በተገቢና በዘላቂነት ሊሟሉ ይገባል። በሀብት መፍጠር ላይና ስልጡን ሲቪል ሰርቫንት መገንባት ላይ የሚያተኩረው ስልጠናው ለሁለት ተከታታይ ቀናት የሚቆይ መሆኑንም ከወጣው መርሃ ግብር ለማወቅ ተችሏል።